ጤና ስለኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀረብ ያለው እስከ ፍጻሜ ያብራችሁ ቆዩም በዚህ ሰዓት የመረጃ ጊዜ ከመታረምጣቸው አጫጭር መረጃዎች መካከል በቀዳሚነት የኢትዮጵያና የሶማሊላንድ ድን የወደብ ተጠቃሚነት ስምምነትን ተከትሎ በሶማሊላንድ ኖሯቸውን ባደረጉ ሶማሊያው ያለ ላይና እንዲሁም ኢትዮጵያው ያለ ላይ ከፍተኛ የሆነ አፈሳ እየተካሄደ እንደሆነ ይህንንም አፈሳና የእንግሊት ጉዳይ እየመራ የሚገኘው በየሶማሊያ የደህንነት ቢሮ እንደሆነ ተጠቅሷል በሁለት ሀገራት ማለትም በኢትዮጵያ ና በሶማሊያ መካከል ያለው መካረርም የተለያዩ ሀገራትን እያሳሰበ እንደሆነ ተዘግቧል ጉዳዩን በተመለከተ የወጡ መግለጫዎች አሉ ኢጋድም እንዲሁ አስቸኳይ ስብሰባ ለአባል ሀገራቱ በኡጋንዳ ጠርቷል ጉዳዮቹን በተመለከተ የምታደምጡት መረጃ ይኖራል የሶማሌላንድ መንግስትም አስቸኳይ መግለጫ አውጥቷል ዝርዝሩን ታደምጡታላችሁ በሌላ በኩል በጎንደር ከፍተኛ የተኩስ ልውውጥ ተካሂዷል በቀናት ልዩነት ለሁለተኛ ጊዜ የተካሄደው የጎንደሮ የተኩስ ልውውጥ ምን ይመስል ነበር የምናደምጠው አጠር ያለ ዘገባ ይኖራል በሌላ በኩል አሜሪካና እንግሊዝ ባህር ኃይሎች በጋራ በመሆን በየመን ላይ ከፍተኛ ድብደባ አድርሰዋል በየመን በሚገኘው የሁቲ ታጣቂ ላይ ጥቃት አድርሰናል በሚል ከፍተኛ የአየር ድብደባ እንዲሁም በባህር ላይም ከፍተኛ የሆነ ድብደባ ያደረጉ ሲሆን አሜሪካና እንግሊዝ በጋራ ተቀናጅተው በሁቲ ላይ ከፍተኛ ጥቃት አድርሰናል ብለው መግለጫ የሰጡ ሲሆን ቱርክ ግን የመን የተቃጣባትን ጥቃት በሰፊው ተከላክላለች ሁቲዎችም ቀላል አይደሉም ተከላክለዋል አሜሪካና እንግሊዝ ያደረጉትን ድብደባ ፈጽሞ ተመጣጠ ሰላጣኝ ያለውንና ቱርክ የማትቀበለው ሲሉ ውድቅ አድርገውታል ጉዳዩን በተመለከተ የምታደም መረጃ ይኖራል የዩቲብ ቻናልን ሰብስክራይብ በማድረግ የደውን ምልክቷን መጫናት ዘንጉ ወደ መረጃዎቹ አልፋለው አብረን ዝርዝሩን እንከታተለው በቀደሚያ በኢትዮጵያና ሶማሌላንድ መካከል የወደብ መግባቢያ ስምምነት ከተፈጸመ በኋላ በኢትዮጵያና በሶማሊያ መካከል የተፈጠረው ከፍተኛ ውጥረትን ተከትሎ በአፍሪካ ቀንድ ሀገራትና አለም አቀፋዊ ህብረቶችና በሌሎችም ሀያላን ሀገራት መካከል አወንታዊና አሉታዊ እሳቤ ውስብስብ የፖለቲካ መሳሳብ መፍጠሩ ተጠቁሟል በሌላ በኩል ኢጋድ አስቸኳይ ስብሰባ ሲጠራ ሶማሌላንድ በሶማሊያ ያሉ ዜጎቼ እየተጠቁ ነው ሲሉና እየታሰሩ ነው ስትል ስለ ዜጎቿ ከፍተኛ ስጋት እንደገባት ሶማሌላንድ ገልጻለች በስምምነቱን ተከትሎ ሶማሌላንድ ግዛቴናት ስትል ስምምነቱን የተቃወመችው ሶማሊያን ጨምሮ በአፍሪካ ሀገራትና አሜሪካ ድረስ የፖለቲካ አሰላለፍና መዛነፍ መታየቱን የተዘገበ ሲሆን ጉዳዩን በሚመለከትም በጅቡቲ ፕሬዚደንት ሊቀመንበርነት የሚመራው የምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ ጉዳዩን በሚመለከት አስቸኳይ ስብሰባ መጥራቱን ያስታወሱት ዘገባዎቹም ስምምነቱን ተከትሎ ከግብጽና ኤርትራ መሪዎች ጋር ከፍተኛ ውይይት ያደረጉት የሶማሊያው ፕሬዚደንት ስምምነቱ ውድቅ እንዲሆን ዲፕሎማሲያዊ ጫና እንዲደረግ ሀገራትና አለም አቀፍ ተቋማትን በመጠየቅ ላይ መሆናቸውን አስታውሷል የኢትዮጵያና የሶማሌላንድ ስምምነትን ተከትሎ የሶማሊያ ፌዴራል መንግስት የሁለትዮሽ ስምምነቱ ህጋዊ መሰረት የሌለውና ተፈጻሚነት ሊኖረው የማይችል ሲል ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ፈጽሞ ተቀባይነት የለውም ሲል አስቸኳይ የካቢኔ ስብሰባ ማካሄድ ውሳኔ ሀሳብ ቢያሳልፍም ነገር ግን ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በሰጠችው መግለጫ እንዳስታወቀችውም ቀድሞም የህዳሴ ግድቡንም ስንገነባ ተጨብጭቦልን ተዘፍኖብን አይደለም በብዙ ጫና ነው ስለዚህ የወደባችንም ጉዳይ የትኛውንም አይነት ዲፕሎማሲያዊ ጫና ቢበረታ የምናቋርጠው አይደለም እንደምንቀጥለውም ልናረጋግጥላችሁ እንወዳለን በማለት ቃል በቃል ተናግረዋል በዚህ እንዳለም በሁለቱ ሀገራት መካከል የተፈጠረው ውጥረትን ተከትሎ በተለይም በሶማሊያ ኑሯቸውን ያደረጉ ኢትዮጵያውያንና የሶማሌላንድ ዜጎች ከፍተኛ የጥቃት ዛቻ እንደደረሰባቸውና አንዳንዶቹም ጥቃት እንደደረሰባቸው ተሰምቷል የሶማሌላንድ መንግስት ትናንትና ማምሻውን ባወጣው መግለጫ በሶማሊያ ሞቃዲሾ የሚገኙ ዜጎቹ ደህንነት እንዳሳሰበው ማስታወቁን ገልጿል የሶማሌላንድ የማስታወቂያና ባህል ሚኒስትር ባወጣው መግለጫ የሶማሊያ መንግስት መንግስት የደህንነት መስሪያ ቤት በኩል የሶማሌላንድ ተወላጆችና ሶማሌላንዳውያን ላይ ያነጣጠረ አፈሳ በሞቃዲሾ በመፈጸም እየተወሰደ ያለውን እርምጃ የተቃወመ ሲሆን ይህም ሶማሌላንዳውያንን ለመከፋፈል ሆነ ተብሎ የሚደረግ የፖለቲካ ሴራ ነው ሲል በሶማሊያ በሞቃዲሾ የሚገኙ የሶማሌላንድ ዜጎች ራሳቸውን ከሰላዮች እንዲጠብቁና ከኢትዮጵያ ጋር የተደረሰውንም የመግባቢያ ሰነድ ስምምነት ላይ አስተያየት ከመስጠት እንዲቆጠቡ ለጊዜው ሲጠ ሲጠይቅ የሶማሊያ መንግስት በበኩሉ የሶማሌላንድ የጸጥታ ኃይሎች በጋዜጠኞችና ተቃዋሚዎች ላይ እስር እየፈጸሙ እንደሆነ ወንጅሏል ከኢትዮጵያ ጋር የተፈጸመውን ስምምነት የሚተቹ ሰዎችና ጋዜጠኞችም በተለይም ደግሞ በሶማሌላንድ ውስጥ እንዳይኖሩ ታውጆባቸዋል ሲል የሶማሊያ መንግስት ባወጣው መግለጫ ደግሞ ተቃውሟል በሶማሊያ በኩል ከዚህ ቀደም ኤምኤች ቲቪ ተብሎ የሚጠራው በሀርጌሳ የሚገኝ የግል ቴሌቪዥን ጣቢያ ቅዳሜ ምሽት በኢትዮጵያና ሶማ ላንድ መካከል የተፈጸመውን ስምምነት ጥቅሞችና አደጋዎች በሚል በትዊተር ላይ የህዝብ እይታ እያካሄደ በነበረበት የሶማሌላንድ የጸጥታ ኃይሎች ወደ ቴሌቪዥን ጣቢያው በመግባት በቴሌቪዥን ጣቢያው ስቱዲዮን በመስበር ስርጭቱ እንዲቆም ከማድረጋቸውን ባለፈ በተለይም በስቱዲዮ ውስጥ የነበሩ ኮምፒውተሮችና ካሜራዎችን በመስበር ይህንን በኢትዮጵያና በ ሶማሌላንድ በኩል የተደረገውን ስምምነት ሲቃወምና የተቃውሞ ድምጾችን ሲያሰማ የነበረውን በሶማሌላንድ ሀርጌስ ሳይገኝ የነበረውን ቴሌቪዥን ጣቢያ ጋዜጠኞችም በሙሉ መታሰራቸውና መደብደባቸውም ተዘግቧል የሶማሊያ ጋዜጠኞች ህብረት በጉዳዩ ዙሪያ ባወጣው መግለጫ የቴሌቪዥን ጣቢያው ሀላፊ የነበረው ጋዜጠኛ መሐመድ አብዲ እንዲሁም በወቅቱ አወያይ ጋዜጠኛ የነበረውን አብዲ አብዱላሂ እንዲሁም ቴክኒሻን የሆነው ኢሳስ አብዱልናስር አይናቸውን በጨርቅ ተሸፍነው ወዳልታወቀ ቦታ ተወስደዋል ሲል ከሷል የሶማሌላንድ መንግስት በበኩሉ በጋዜጠኞች ህብረት የተነሳው ሀሰተኛ ውንጀላ ነው ሲል አጣጥሎታል ይልቁንም የሶማሊያ ደህንነት ኤጀንሲ በሆነው ኒሳ አማካኝነት በሞቃዲሾ የሚገኙ ሶማሌላንዳውያን ልታጠቁን ነው ከኢትዮጵያ ጋር አብራችኋል ባንዳናቹ እየተባሉ እየታደኑ ነው ኢላማም ተደርገዋል ከፍተኛ እንግልትም እየደረሰባቸው መሆኑ አሳስቦኛል ብሏል በሶማሊያ ሞቃዲሾ በኢትዮጵያና በሶማሌላንዳውያን ዜጎች ላይ ከፍተኛ የሆነ የጥቃት ዛቻ ያነጣጠረ መሆኑ በተደጋጋሚ የተዘገበ ሲሆን በተለይም ደግሞ ኢትዮጵያውያን ላይ ሃይማኖታችንን ለማስቀየር ነው ባህላችንንም ለማጥፋት እንጂ የወደብ ጉዳይ በእርግጥ ለኢትዮ ኢትዮጵያ አሳስባት አይደለም በሚል በተለያዩ የማህበራዊ ሚዲያ ተጠቃሚዎችና በመደበኛ መገናኛ ብዙሃኖች ጭምር እንዲህ አሉ በሶማሊያና በግብጽ አክቲቪስቶች በኩል የሚነገሩ ነገሮች ከቀን ወደ ቀን እየበረቱ መምጣታቸው በሶማሊያ ኑሯቸውን ላደረጉት ኢትዮጵያውያን ከፍተኛ ፈተና እንደሆነባቸው ኢትዮጵያውያኑ ባወጡት መረጃ ጠቁመዋል በሌላ ዜና በአማራ ክልል በጎንደር ከተማ በቀናት ልዩነት ለሁለተኛ ጊዜ የተኩስ ልውውጥ መደረጉ የተሰማ ሲሆን በተደረገው የተኩስ ልውውጥም በሰው ህይወትና በንብረት ላይ ጉዳት መድረሱ ተሰምቷል ቢቢሲ ከጎንደር እንደዘግበው ከአምስት ሰዓት ገደማ ጀምሮ እስከ ምስሸት ድረስ በዘለቀው የተኩስ ልውውጥ የግለሰቦች መኖሪያ ቤቶች በመሳሪያ መመታታቸውን ነዋሪዎች አረጋግጠውልኛል ሲል ቢቢሲ ዘግቧል ሶስት የጎንደር ከተማ ነዋሪዎች ለቢቢሲ እንደተናገሩት የተኩስ ልውውጡ የተካሄደው ንደር ከተማ ልደታ ተብሎ በሚጠራው አካባቢ መሆኑን ገልጸዋል። ይህ አካባቢ የጎንደር ዩኒቨርሲቲ ማራኪ ካምፓስን ጨምሮ የመምህራን ማሰልጠኛ ኮሌጅ እንዲሁም የቅድመ መደበኛ ና የመጀመሪያ ደረጃ ትምህርት ቤቶች እንደሚገኙበት ነዋሪዎቹ አስረድተዋል በጎንደር ከተማ የተኩሱ ልውውጥ የተጀመረው ሰዎች እንዳይንቀሳቀሱ በአካባቢው ላይ እንቅስቃሴ ገደብ ተደርጎ መሆኑን የሚናገሩት የአካባቢው ነዋሪ እስከ ምሽት ድረስ ከባድ መሳሪያ ተኩስ ይሰማ እንደነበር መሆናቸውን ቢቢሲ ዘግቧል ሌላ የከተማዋ ነዋሪ በበኩላቸው ግጭቱ ሲጀመር ከሁለቱ ወገኖች በኩል የተኩስ ልውውጥ ሲካሄድ የነበረ ቢሆንም በኋላ ላይ ግን የመሳሪያ ድምፅ ይሰማ የነበረው ከተለያዩ አቅጣጫዎች እንደነበር አስረድተዋል እንደ ነዋሪው ገለጻ ከሆነ የተኩስ ልውውጡ የተጀመረው የሰዎችና የንግድ እንቅስቃሴ በነበረበት የስራ ሰዓት በመሆኑም ነዋሪዎች ከፍተኛ ድንጋጤ ውስጥ ገብተው ነበር ብለዋል የልደታ አካባቢ ነዋሪ የሆኑት ግለሰብ በበኩላቸው አካባቢው ላይ ብዙ ትምህርት ቤቶች አሉ መዋለ ህጻናትም አለ ወላጆች ልጆቻቸውን ከትምህርት ቤት ለማምጣት ሲያደርጉ የነበረው የድንጋጤ እንቅስቃሴን ለመናገር ይከብዳል ሲሉ ተመሳሳይ ሀሳብም አጋርተዋል ነዋሪው እንደሚያስረዱት በተክሱ ልውውጡ በርካቶች ጉዳት የደረሰባቸው ሲሆን እስካሁን ድረስም የሰባት ሰዎች ቀብር እንደተካሄደ ለቢቢሲ ነዋሪው አስረድተዋል አካባቢው የመኖሪያ መንደርና የንግድ እንቅስቃሴ የሚከወንበት መሆኑን የሚጠቅሱት ነዋሪው በተኩስ ልውውጡ ምክንያት የግለሰብ መኖሪያ ቤቶች ከባድ ጉዳት ደርሶባቸዋል ሲሉ አጋርተዋል ቢቢሲ ያነጋገራቸው ሌላ የከተማዋ ነዋሪም በመሳሪያ ተደብድበውም ግማሽ ኮኑ ከፍተኛ ጉዳት የደረሰበት የመኖሪያ ህንፃን መመልከታቸውን አስረድተዋል በሌላ ዜና በእስራኤልና በሀማስ መካከል በቀጠለው ጦርነት ለሐማስ ድጋፍ ለመስጠት በቀይ ባህር በሚንቀሳቀሱ መርከቦች ላይ ዘርፈ ብዙ የሆነ ጥቃት በመክፈት በቀይ ባህር ላይ መርከቦች እንዳይንቀሳቀሱ እግድ የጣለው ሁቲ ላይ እርምጃው እየከፋ መምጣቱን ተከትሎ እንግሊዝና አሜሪካ በሁቲ ላይ እርምጃ መጀመራቸውን ማምሻውን አስታወቁ አሜሪካና ብሪታንያ የመን ውስጥ በኢራን እየተደገፉ የሚንቀሳቀሱ እስካሁን ድረስ ከ12 በላይ የሚሆኑ ወደ ኤደን ባህረ ሰላጤ የሚጓዙ አለም አቀፍ መርከቦች ላይ ጥቃት ፈጽመዋል ያሏቸውን የየመኖቹ ሁቲ ታጣቂዎች ላይ የአጽፋ ጥቃት እርምጃ እየወሰዱ መሆናቸውን የዘግበው የአሜሪካ ድምጽ ራዲዮ ሀገራቱ ማለትም እንግሊዝና አሜሪካ በቅንጅት በመሆን የሁቲ የመከላከያ ስርዓትን እንዲሁም ራዳሮቹን ኢላማ በማድረግ ታዋቂ ጀቶችን በመጠቀምና እንዲሁም የባህር ላይ መርከቦችንና በባህር ውስጥ ያሉ ሰርጓጅ መርከቦችን ጭምር በመጠቀም ሁ ታጣቂዎች ላይ የመሳሪያ ኢላማዎች ላይ ከፍተኛ የሆነ ድብደባ ማካሄዳቸውን ጠቅሰዋል የሀገሪቱ ባለስልጣናት መግለጻቸውን የጠቀሱት መገናኛ ብዙሀኖቹ ጥቃቶቹ የሁቲ መሳሪያ ማከማቻዎችና አብዛኞቹ በተደጋጋሚ ድሮኖች የሚነሱባቸው ቦታዎችም ኢላማ በማድረግ በቀይ ባህርና በኤደን ባህረ ሰላጤ ላይ ጥቃት በሚፈጽሙ የሁቲ መርከቦች ላይ ጥቃት መፈጸማቸውን በማንሳት ጥቃቶቹ የተፈጸሙት አሜሪካ ከሌሎች 12 ሀገራት ጋር በጋራ በመሆን ያወጣችሁን የመጨረሻ ስትል የሰጠችሁን ማስጠንቀቂያ በኋላ ሁቲዎች ሁለት ጥቃቶችን መፈጸማቸውን ተከትሎ እንደሆነ አሜሪካ ገልጻለች የአሜሪካ ግዙፍ ወታደራዊ ተቋም ፔንታጎን ቃል አቀባይ ሜጀር ጀነራል ፓት ጥቃቱን በሚመለከት በሰጡት ማብራሪያ ይህ ለሁቲዎች የመጀመሪያ ደረጃ መልእክት ነው ሲሉ ታጣቂዎቹ በከፍተኛ ሁኔታ በገንዘብ የሚደግፉትና የሚታጠቁት በኢራን በመሆኑ ኢራን ይህንን ጥቅም የለሽ አደገኛ ህገወጥ እንቅስቃሴም እንድታቆም እናሳስባለን ነገር ግን የማታቆም ከሆነና የተክሱ ልውውጡ የሚቀጥል ከሆነ በተለይም ደግሞ የሁቲ ታጣቂዎች ከዚህ በኋላ ወደ መርከብ የሚተኩሱ ከሆነ ዘልቀን እርምጃ ለመውሰድ እንገደዳለን አያለችው አሜሪካ ኢራንም እንዲህ ካለው ተግባር ልትቆጠብ ይገባል ታጣቂዎቹንም ከማስታጠብ ቀጃን ልትሰበስብ ይገባል ሲሉ አሜሪካን አስጠንቅቀዋል የቀድሞ የአሜሪካ ጦር መሪ ኬነዝ ፍራንዚዝ ሜካኒዚ በበኩላ ቸው ንግግር ሲያደርጉ ኢራን በጉዳዩ ላይ ምላሽ ተሰጣለች ብለው እንደማያስቡ ሲገልጹ እንደሚመስለኝ ወይም እንደሚሰማኝ ነገሩን የማብረድና የማለዘብ ሁኔታዎች ከየመን ያልፋሉ ብዬ አላምንም ያሉ ሲሆን ኢራን ወዳጆቿን እዚያው በመተው የርቀት ጦርነቷን እጣ ፈንታ እንዲወስን ትተዋለች ማለታቸውን ዘግቧል ስለዚህም በየመን ላይ እጃችንን ብንዘረጋና የመን ላይ ከፍተኛ እርምጃችንን ወይም በትራችንን ብናሳርፍ ኢራን ከመዛትና መሳሪያ ከማቀበል ውጪ ወደ ጦርነቱ አትገባም ሲሉ ቃል በቃል ዝተዋል በትናንትናው ለት በቀይ ባህር ላይ አሜሪካና እንግሊዝ በመቀናጀት ከፍተኛ ያሉትን እርምጃ ሲወስዱ አንግተዋል በዚህ እንዳለ በቀይ ባህር ላይ እየተፈጸመ ያለውን የአሜሪካና የዩናይትድ ኪንግደም የቅንጅት የባህር ላይ ጥቃትን አስመልክቶ የቱርኩ ፕሬዝደንት ረሲብ ጣይብ ኤርዶዋን በሰጡት መግለጫ አሜሪካና እንግሊዝ ቀይ ባህርን ወደ ደም ባህር መቀየር እየሞከሩ ነው ሲሉም ከፍተኛ ማሳሰቢያ ሰጥተዋል ኤርዶጋን አሜሪካና ዩኬ በየመን ያደረጉትን ተመጣጣኝ ያልሆነ ድብደባ ተመጣጣኝ አይደለም እጅግ አሳዛኝ ነው ሲሉ ተችተውታል በምዕራባያን የሚዘወረው የሰሜን አትላንቲክ ጦር ቃል ድርጅት ወይም ኔቶ አባል የሆነችው ቱርክ የፊልስጤሙን ሐማስን አጠፋለሁ በሚል በጋዛ ውስጥ ጦርነት እያካሄደች የምትገኘው እስራኤልንም አጥብቃ አውግዛለች የእስራኤልን ዘመቻ ደግ ደግፈዋል ያለቻቸውን ምዕራባውያንንም ሀገራት ስትተች ቆይታለች ቱርክ አሜሪካ ና ዩናይትድ ኪንግደም የየመኑ ሀውቲ ታጣቂ ቡድን በቀይ ባህር የመርከብ እንቅስቃሴ ላይ ላደረሰው ጥቃት እንበቀላለን በሚል በየመን ላይ ላደረሱት ከፍተኛ የሆነ ድብደባ የተጠየቁት ኤርዶዋን ጥቃቱ ተመጣጣኝ አይደለም ሲሉ ገልጸውታል ኤርዶዋን አክለው የደረሰው ጥቃት ተመጣጣኝ ያልሆነ የኃይል እርምጃ ተወስዷል ብለው እንደሚያምኑ ገልጸው ኤርዶዋን በአሁኑ ወቅት ቀይ ባህርን ደም ባህር ለማድረግ እንግሊዝና አሜሪካ እየሞከሩ ነው ያሉ ሲሆን የመን ከሀውቲዎች ጋር በመሆን ሁሉንም ኃይሏን በመጠቀም ለአሜሪካና ለእንግሊዝ አስፈላጊውን ምላሽ ትሰጣለች ብለዋል አለም አቀፍ እውቅና ያለው የየመን መንግስትን የምትደግፈው ቱርክ በሱና አብዛኛው የየመን ክፍልን በተቆጣጠሩት የሃውቲ አባላት መካከል እርቅ የመፍጠር አላማ ያለው በተባበሩት መንግስታት ድርጅት የሚመራውንም ሂደት ትደግፋለች ረሲብ ኤርዶ ያለፈዋን የሃውቲ ታጣቂዎች ከአሜሪካና ከዩናይትድ ኪንግደም የተቃጣባቸውን ጥቃት ስኬታማ በሆነ መንገድ መከላከላቸውን ከበርካታ ምንጮች ሰምቻለሁ አሜሪካና እንግሊዝ እንደሚሉት በየመን ላይ ድብደባ ቢፈጽሙም ያን ያክል ጥቃትም በሀውቲ ላይ አላደረሱም ምክንያቱም ሀውቲ በራሱ ጠንካራ የሆነ መከላከያ ስርዓት ስላለው ራሱን ተከላክሏል በማለት ተናግረዋል የሀውቲ ታጣቂዎች በቀይ ባህር የሚንቀሳቀሱ መርከቦችን የሚያጠቁት ለፊልስጤሙ ታጣቂ ቡድን ሀማስ ድጋፍ እንደ እንደሚሰጡ በመግለጽ ሲሆን እስራኤል እጇን ሰብስባ ከዘር ማጥፋት እንቅስቃሴዋ እስክትታቀብ ድረስ እኛም ጥቃታችንን አጠናክረን እንቀጥላለን በማለት ጥቃታቸውን መቼ እንደሚያቆሙ ገደብ ሰጥተው ጭምር ገልጸዋል ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኝ ናቸው ከሳታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸረንቆይ